ሰላም ጤና ይስጥልኝ ተመልካቾች፣ እንዲሰምታችኋል። ዛሬ ይዤ የቀረብኩላችሁ እንደምታዩት የቱና ሳንዱች ነው። መጀመሪያ ሰላጣችን እናዘጋጅ። በቱና የተዘጋጀ ሰላጣ እናዘጋጃለን። እንደምታዩት ሁለት ቆርቆሮ ትንሹ ቱና አዘጋጅቻለሁ። ዘይቱ ሙሉ ለሙሉ ማውጣት ትችላላችሁ። እኔ ግን አንደኛው ዘይቱን አውጥቼዋለሁ፣ አንደኛውም ደግሞ ዘይቱን ባለበት ሁኔታ አድርጌያለሁ። በመቀጠል ማዮኔዝ አደርጋለሁ አንድ ማንኪያ፣ እንዲሁም ደግሞ ካቻፕ አደርግበታለሁ። በመቀጠል ደግሞ እንዲሁም ማስታርድ ወይም የሰናፍጭ ሶስ ነው፣ እሱን እናደርግበታለን። ወደ አንድ ማንኪያ አድርጌያለሁ። ከሁሉ ይህን ጨምርና እንቀላቅለዋለን። በመቀጠል ደግሞ እንዳያችሁት ሁለት ትንንሹ ማለት ነው የክሬም ቺዝ አለኝ፣ ሁለት ትንንሽ እሽግ፣ እሱን አድርግበታለሁ። ቆንጆ አድርገን እንቀላቅለዋለን። ወይም ከተፍ ከተፍ አድርጋችሁ መጨመር ትችላላችሁ። ያው ግን በተወሰነ መልኩ ከቱናው ጋር ቆንጆ አድርገን እንቀላቅለን እናዋህደዋለን። በመቀጠል ደግሞ አቮካዶ ጨምራለሁ። አንድ አቮካዶ ሙሉ ቆራርጠን እንጨምርበታለን። ቆንጆ አድርገን ቀለቅለነዋል አቮካዶችን። በመቀጠል ደግሞ ቅመም እንጨምራለን። ቆንጆ በርበሬ እንጨምርበታለሁ፣ እንዲሁም ደግሞ ጨው እንደ ጣዕማችሁ እንጨምርበታለን። ይህንን ቀላቅለ ነው። በመቀጠል ደግሞ ሌሎች ያዘጋጀናቸውን አትክልቶች ከትፈን አዘጋጅተን እንጨምራለን እዚህ ላይ። ቲማቲም ጨምርበታለሁ፣ ደቆ የተከተፈ ኪያር ጨምርበታለሁ፣ እንዲሁም ወይም ኩከምበር ማለት ነው። እንዲሁም የፈረንጅ ቃሪያ ደቆ የተከተፈ፣ ሁሉም አትክልቶች ደቆ የተከተፉ ናቸው። እንዲሁም ደግሞ ባሮ ሽንኩርት ጨምርበታለሁ። ይህን እንቀላቅለዋለን። መጨረሻ ላይ የፓርስሊ ቅጠል ደቆ የተከተፈ ጨምርበታለሁ። እንዲሁም የሎሚ ጭማቂ መረሳት የሌለበትም የሎሚ ጭማቂ እንጨምርበታለን። ቆንጆ አድርገን ቀላቅለን እናዘጋጅተናል። ቀዝቀዝ ያለ መልሳችሁ ፍሪጅ ውስጥ ማስቀመጥም ትችላላችሁ። እንዲሁም ደግሞ ወይ አትክልቶቹ የቀዘቀዙ ይሆናሉ። በጣም ቆንጆ ሰላጣ ነው። ሳንዱች ባናዘጋጀውም ያው እንደ ሰላጣም ቀርቦ መመገብ ይቻላል። ይህን ይመስላል እንግዲህ። አሁን በመቀጠል ያው ሳንዱቻችን እናዘጋጃለን። የሳንዱች ዳቦ ወይም ደግሞ ቶስት መጠቀም ትችላላችሁ። ይህን ሳንዱች ለማዘጋጀት እንደምታዩት አድርገን እንቆራርጣለን። የሰላጣ ቅጠል እጠቀማለሁ። የሰላጣ ቅጠል ከታች አድርገን ያው እንደምታዩት ከላይ ደግሞ ያዘጋጀነውን የቱናውን ሰላጣ በማድረግ ተጨማሪ ቲማቲም አደርጋለሁ። ከወደዳችሁ በርከት ያለ ቲማቲም ማድረግ ትችላላችሁ። ያለ ማድረግ የሚቻለ እንደ ፍላጎታችሁ ነው። በምታዩት መልኩ እያደረግን ሳንዱቻችንን ሰርተን መመገብ ይቻላል ማለት ነው። በጣም ነው የሚጣፍጠው፣ ሞክሩት። እንዳያችሁት ደግሞ በጣም ቀላል ነው። ለመስራትም ቀላል ነው። እንደገና ደግሞ በጣም ደግሞ ቆንጆ ጣዕም አለው ማለት ነው። የዛሬ ቪዲዮ ይህን ይመስላል። ለወደዳችሁ ተስፋ አድርጋለሁ። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። እንደተለመደው አስተያየታችሁን ጻፉልኝ። በሚቀጥለው እስከምንገናኝ ድረስ ቻው።